ጊፍት ሪል ስቴት ሶስተኛ መንደራችን አያት አደባባይ ፈረስ ቤት ፊት ለፊት የሚገኘው ሳይታችን ውስጥ ግንባታ ደረጃቸው 50% የደረሱትን መኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርበናል። ባለ 2 መኝታ 104 ካሬ፣ ባለ 3 መኝታ 128 ካሬ እንዲሁም G+1 ቪላ አፓርትመንት 150 ካሬ የሆኑትን ቤቶችን ለሽያጭ አቅርበናል። በተጨማሪም የንግድ ሱቆችን ግንባታ ደረጃቸው 50% እስከ 90% የደረሱትን የንግድ ሱቆች ከ38 ካሬ ጀምሮ እስከ 100 ካሬ ድረስ የሚሆኑ የንግድ ሱቆች በተለያዩ አገልግሎት የሚውሉ ሱቆች አሉን። ለበለጠ መረጃ በታች በመናስቀምጠው ስልክ በመደወል መረጃውን መቀበል ትችላላችሁ። እናመሰግናለን።